ሶስት አንድ ሁለት ሶስት አንድ ሁለት ሶስት አንድ ሁለት ሶስት እሺ አሁን ምንም እንትን የለውም በቃ ለመምታት ነው ዲፌንስ ምን መተው ደግሞ ስትሬት በዚህኝ ማጣት እነዚህ ሁለቶች ጣት አወራቸው እስከምን ድረስ ይሄዳሉ እስከ ትከሻ ይሄዳሉ እነዚህ ሁለቶች ግን ነው እዚህ ጋር ነው የሚለዩ በዚህ በሁለቶች ቦክስ ብንመታ ወይ ጠላታችን ለማጥቃት ሞክራታችን ነው የምንጎዳው ማለት ነው ስለዚህ ቦክስ መሆን ያለበት በዚህ ላይ ባሉ ሁለት ጣቶች ማለት ነው በዚህ ነው ማለት በዚህ ነው ታሚ አሁን ደግሞ እንሰራለን ዳብሉን እንሰራለን ዳብሉ እንዴት ነው ከፊት እዚህ ጋር ነው እዛ ጋር ነው ወደዚህ ዋይድ ሁለት ከዛ በኩል ስለምንይዝ እንደገና ግን አላየትም ወንድሜ ቦክስ ይገለበጣል ሁላችሁም ትልቅናችሁ ሁላችሁ እጅ ይገለበጣል እና እንደዚህ አታውቁ ቦክስ እንደዚህ ያለው ዳብል አንድ ዳብል ግራ ሁላችሁም ዳብል ለምሳሌ እንደዚህ ማለት አንድ ይኸው ለአንድ አንድ ሁለት ሶስት አንድ ሁለት ሶስት አንድ ሁለት ሶስት አንድ ያለውንና አብረስ ሁለት ሶስት አንድ ሁለት ሶስት አንድ ዲቂላ አስገባጅ እሺ እኔ ከሰራው በኋላ ምሰሩ እሺ አንድ ሁለት ሶስት